ጤና ስጥልኝ እንደምን አላችሁ ዛሬ ማቀርብላችሁ አበባ ጎመን በድንች ነው autogreatfood.com ነው ማቀርብላችሁ አበባ ጎመን በድንች ነው አልጫ ነው ማቀርብላችሁ ሽንኩርት ያስፈልገኛል ነጭ ሽንኩርት አለኝ እርድ አለኝ ጨው አለኝ ይሄው እዚህ ጋር በጣም ቆንጆ ኳሊቲ ዘይት አለኝ ኦሊቭ ኦይል እየተጠቀምኩት ድስቱ ግሏል አሁን ምን እናደርጋለን ሽንኩርታችንን እንጨምራለን ሽንኩርታችንን እናዋሃዳለን በጣም ቆንጆ ነው በጣም ቀላል ስራ ነው ማንንም ሰው ሰርቶ ይበላል ለጾመኞች አብሶ ሰርቶ መብላት ይችላሉ ሁለት ደቂቃ እናበስላለን ከዛ ተመልሰን እንገናኛለን ይሄው ሽንኩርታችን እየበሰለ ነው እርድ እንጨምራለን ከለር ያስፈልገናል እናዋሃዳለን በደንብ ወላችሁ ሲያምር ከለሩ ነጭ ሽንኩርት እንጨምራለን ሽንኩርታችሁ አስፈላጊ ነው ያው ወጥ ያጣፍጣል አብሶላልጫ ከዛ ድንቻችን እንጨምራለን ድንቹ ለመብሰል ትንሽ ስለሚያስቸግር አንካራ ስለሆነ ድንቻችሁን ትጠብሱታላችሁ በደንብ ጥብስ ታደርጉታላችሁ ከዛ በኋላ 5 ደቂቃ ይፈጅብናል 5 ደቂቃ ይፈጃል ለድንቹ ከዛ ደግሞ ተመልሰን እንገናኛለን የኔ ድንች ነው እየበሰለ ነው ተጠብሷል ድንቻችሁ እንዳቆራረጣችሁ ነው ትልቅ ቆራረጣችሁ ቶሎ ይበስላል በትንሹ ካረጋችሁ ቶሎ ይበስላል ይሄ የኔ እየበሰለ ነው አሁን ምን እንጨምራለን ጨዋችንን እንጨምራለን የምንሰራው አበባ በጎመን በድንች ብያችኋለሁ አልጫ አሁን እዚህ ጋር አበባ ጎመናችንን እንጨምራለን እናዋህደዋለን በደንብ አርገን በደንብ እናዋህደዋለን በደንብ እናዋህደዋለን አዋህዳለን በደም አያችሁ ከለሩን ይዞት እንዴት እንደሚያምር አዋህዱት በጣም ቆንጆ ነው ሰርታችሁ ብሉ ቀላል ነው በጣም ቀላል ለጾመኞች አብሶ ቀላል ከዛ ምን እናደርጋለን ውሃ እንጨምራለን ውሃ ያስፈልገናል ዘለል እንዴ ዛ ክዳን ይኖረናል ክዳናችንን እንከድናለን 4-5 ደቂቃ ፈጅብናል ተመልሰን እንገናኛለን የላቸውን አበባ ጎመኔ በድንች ፍስል ብሎ የቆንጆ ነው እንዴት እንደሚያምር ደስማ እንዴት እንደሚያምር አሁን ቃሪያን እጨምራለሁ ጋዜና አጠፋለሁ በጠረጴዛ ዙሪያ እንገናኛለን ማለት ነው የላችሁ አበባ ጎመኑ በድንች ደርሶ አይታችሁታል በጣም ያምራል ቆንጆ ነው ሰርታችሁ እንደምበሉ ተስፋ አለኝ ሌላ ምን ነግራችሁ ከፈለጋችሁ ጅንጅብል ማረክ ትችላላችሁ ቅቤ ማረክ ትችላላችሁ እኔ ግን ለጾመኞች ነው ሰሮት ጾመኞች ያው ቅቤ ባይበሉ ቅቤ ማረክ ትችላላችሁ በጣም ቆንጆ ነው ጅንጅብል የሚፈልግ ሰው ጅንጅብል ማረክ ይችላል ነጭ ሽንኩርት ግን ስትሰሩ አልጫ ብዙ ጊዜ ነጭ ሽንኩርት በደንብ አርጉ ሰርታችሁ ብሉ በጣም አመሰግናለሁ howtogreatfood.com